ሰላም ሰላም እንዴት ናችሁ ተመልካቾቼ? ቆንጆ ዩቲዩብ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሁሉ ሰላም? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ያው እንግዲህ ለምን አልመጣሽም እያላችሁ የነበረ ዛሬ ይሄው ቀጥታ መጥቻለሁኝ። ለማታውቁኝ ቆንጆ ዩቲዩብ እባላለሁ። እንኳን በሰላም ወደ ቻናሌ መጣችሁ። አዲስ የሆናችሁ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ ለሆናችሁ በድጋሚ እንኳን በሰላም መጣችሁ። ያው እንግዲህ እንደነገርኳችሁ ዛሬ የምሰራው የድንች ጥብስን አሰራር ነው። ድንች ጥብስ በቤቴ እንዴት አድርጌ እሰራለሁኝ፣ የሚያስፈልጉኝ ነገሮች አቅርቤ ያለሁኝ፣ ያው ወደ ስራው እንሄዳለን ማለት ነው። መልካም ጊዜ ይሁንላችሁ፣ አብራችሁኝ ቆዩ።